እንዴት አርጋችሁ ማይን እንደምታደርጉ በነፃ እንዲሁም ደግሞ ዲፖዚት አርጋችሁ እንዴት መሰረት እንደምትሉ አሳያችኋለሁ ማለት ስለዚህ አሁን ከምታዩት ቪዲዮ ስር ዲስክሪፕሽን ስር ሊንኩን አስቀምጥላችኋለሁ በዛ ሊንክ ትገባላችሁ ማለት ነው onbot.cc ነው የሚለው በዛ ሊንክ ትገባላችሁ ስትገቡ እንደዚህ ያመጣላችኋል ሳይን አፕ ስትሉት ኢሜልና ፓስወርድ ሁለቴ ደግማችሁ ትሰጡታላችሁ ማለት ነው ስለዚህ እንደዚህ አርጋችሁ ትገባላችሁ ኒ ሎጊን ልበለው ኦልሬዲ ስለተመዘገቡ ማለት ነው ስለዚህ እንደገባችሁ እንደምታዩት እንደዚህ ነው አሉ እንደዚህ የሚያመጣላችሁ ነው በስልኬ ነው ያሳየዋችሁ ያለሁት እዚህ ላይ የምትፈልጉትን እንትን ማለት ይችላልላችሁ ለምሳሌ አሁን ይሄን ቢትኮይን እንትን ወጥሉ ይሄን ክሊክ ታደርጉታላችሁ ያያችሁ ይሄንን ልክ የፕላይ ምልክት የለችም ሙዚቃ መጫወቱ ምልክት እሷን አንድ ክሊክ እንድታደርጓት ይሄው እንደዚህ ቆጥራል ማለት ነው ይሄው ይሄ BTC በጣም ቶሎ ቶሎ አይቆጥርም ግን ሌሎችን ለምሳሌ አሁን ላሳያችሁ ቶሎ ቶሎ እንዲቆጥርላችሁ ከፈልጋችሁ ባይናንስ አለ ዶጊኮይን አሁን ይሄን ለምሳሌ እንዴት እንደሚቆጥር ያያችሁት አይደለ እናንተ ደስ ያላችሁ ብቻ መርጣችሁ እንትን ማለት ነው ይሄው እዚህ ጋር አሁን ቴዘር ሚላለ ስለዚህ እናንተ የፈለጋችሁትን እየመረጣችሁ ምንድነው የምታደርጉት ባጭሩ እንደዚህ ክሊክ አድርጋችሁ ራሱ ማይኒንግ ያደርግላችኋል ማለት ነው በጣም ሲምፕል ስለሆነ ማለት ነው እንግዲህ ሌላኛው ምንድነው ዲፖዚት አድርጋችሁ የእንትኑን ፍጥነቱን መጨመር ትችላላችሁ ይሄ ማይኒንግ የሚያደርገው የለም እሱን መጨመር ትችላላችሁ ግን እኔ እዚህ ላይ የምነግራችሁ ነገር ዲፖዚት አድርጌ አላየሁት ምነቱን ለምናገር ማለት ነው ስለዚህ withdrawም ገና አላደረኩም እናንተ እንትኑን ችግር የለውም ብላችሁ ኃላፊነቱን ከወሰዳችሁ ዲፖዚት ማድረግ ትችላላችሁ እኔ ግን withdraw እንትን ማለት ዲፖዚት አድርጊ ስላላየሁት አድርጉም አታድርጉም አላላችሁም ስለዚህ ይሄንን እናንተ ናችሁ እንትን የምትሉት ስለዚህ ዲፖዚት ማድረግ ፈልጋችሁ እዚህ ላይ መንጋት ስላላችሁ እዛ እናንተ የምትፈልጉትን ባላችሁ ለምሳሌ አሁን እዚህ ትሩን ይላል አይደል የመጀመሪያው ከዚህ ውስጥ አንዱን መርጣችሁ እንትን ማለት ትችላላችሁ ማለት ነው በምትፈልጉት ዲፖዚት አድርጋችሁ የምትፈልጉትን እንትን ማለት ይችላልላችሁ ማለት ነው ስለዚህ ለምሳሌ አሁን እዚህ ላይ ይሄንን ትሮን የሚላውን እሺ ዩኤስዲቲ ማድረግ ትፈልጉ እዚህ ላይ ቴዘር የምትሉን ክሊክ ስታደርጉት እንደዚህ ያመጣላችኋል እዚህ ላይ ለምሳሌ አሁን አስር እንትን ብትሉ ኤዮዝ ላይ ያሳያችኋል አማውንት 400 ይላል ፐርመንዝ 12 ዩኤስዲቲ ያረ ያሳያችኋል ማለት ነው ስለዚህ እንደዚህ ያደርጋችሁ ከፈልጋችሁ በነፃ የነፃውንት ማለት መጠቀም ትችላላችሁ አለዛ ደግሞ ዲፖዚት ማድረጋችሁ ቀድም እንደነገርኳችሁ በራሳችሁ ኃላፊነት ወስዳችሁ ማይን ማድረግ ትችላላችሁ ማለት ነው አሰራሩ በጣም ሲምፕል ስለሆነ ይሄንን ይመስላል ማለት ነው ስለዚህ ሞክሩት እናንተ ደስ እንዳላችሁ ወይ ዲፖዝ አርጋችሁም እንደዚህ እንትን ምትሰሩትን ማይን ምታረጉትን መጨመር ይችላልላችሁ አለዛ ዝምላችሁ መነጻ መስራት ይችላልላችሁ ማለት ነው።